ባለፉት 9 ወራት ከ2700 በላይ ሰዎች በትራፊክ አደጋ ህይወታቸውን ማጣታቸውን የመንገድ ደህንነትና መድን ፈንድ አስተዳደር አስታውቋል። አስተዳደሩ በትላንትናው ዕለት በሰጠው መግለጫ በ9 ወራት ውስጥ በንብረት ላይም ከፍተኛ ውድመት መከሰቱን ነው የገለጸው። አስተዳደሩ አደጋዎችን ለመከላከል ያስችል ዘንድ በ9 ወራት ውስጥ የተለያዩ የግንዛቤ ማስጨበጫ ስራዎችን እየሰራ መሆኑን የገለጸ ሲሆን የ3ኛውን ዙር የተቀናጀ ቁጥጥር ከነገ ጀምሮ እንደሚያከናውንም አስታውቋል። መግለጫውን የተከታተለው ባልደረባችን ሳሚ በላይ ተጨማሪ ያለው የመንገድ ደህንነትና መድን ፈንድ አስተዳደር የ9 ወራት የስራ ክንውኑን አስመልክቶም ለሚዲያ አካላት መግለጫ ሰጥቷል። አስተዳደሩ በሰጠው ጋዜጣዊ መግለጫ እንዳስታወቀው በ9 ወራት ውስጥ ከ34800 በላይ የትራፊክ አደጋዎች መከሰታቸውን የገለጸ ሲሆን በእነዚህ አደጋዎች የ2783 ሰዎች ህይወት ማለፉን ያስታወቀው። የአደጋውን ብዛትና የሞቱን መጠን ስንመለከተም ከአምናው ጭማሪ መኖሩን ያስታወቀው የመንገድ ደህንነትና መድን ፈንድ አስተዳደር በአደጋ ብዛት አምና ከነበረው በ13.6% ወይም በ4100 183 ጭማሪ ማሳየቱን ያስታወቀ ሲሆን የሞት አደጋው መጠንም በ0.5% ጭማሪ ያሳይቷል ብሏል። በትራፊክ አደጋ የተከሰተ የንብረት ውድመት መጠንም ከአምናው ተመሳሳይ ወቅት ጋር ሲነጻጸር ተቀራራቢ የሚባል መሆኑንም የገለጸው አስተዳደሩም በዘንድሮ 9 ወራት ብቻ ከ1.785 ቢሊዮን ብር በላይ መሆኑንም ያስታወቀው። የመንገድ ደህንነትና መድን ፈንድ አስተዳደር ዋና ስራ አስፈጻሚ ጀማል አባሶም በአገሪቱ እየደረሱ ከሚገኙ የትራፊክ አደጋዎች ውስጥ ከፍተኛውን ድርሻ የሚይዘው ወጣቶች በመሆናቸው ወጣቶች ላይ በትኩረት መስራት አስፈላጊ ነው ብለዋል። 50% ግልጽ ለመነጋገር ከሆነ አደጋ አድራሹ ከ5 ዓመት በታች የማሽከርከር ልምድ ያላቸው ሹፌሮች ናቸው፣ ወጣቶች ናቸው። ከ50% በላይ ህይወቱን በተሽከርካሪ አደጋ እያጣ ያለው ወጣት ትውልድ ነው። እዛው አደጋ አድራሹም ወጣት ነው፣ ሟቹም ወጣት ነው። ስለዚህ ወጣቱ ትውልድ ላይ መስራት ያዋጣል። ታዲያ የመንገድ ደህንነትና መድን ፈንድ አስተዳደር በአገሪቱ እየተከሰቱ የሚገኙ የትራፊክ አደጋዎችን ለመከላከል ባለፉት 9 ወራት የተለያዩ የቅድመ ጥንቃቄ ስራዎች መሰራታቸውን ያስታወቀ ሲሆን በዚህም 1164 ለሚሆኑ ለአንበሳ አውቶቡስ አሽከርካሪዎች፣ ለኢንዱስትሪ ፓርክ አሽከርካሪዎችና ለመንግስት ተቋማት አሽከርካሪዎች አደጋን ተከላክለው ማሽከርከርን በተመለከተ የግንዛቤ ማስጨበጫ ስራዎችን መስራቱን አስታውቀዋል። ከዚህም ባሻገር ለ12228 አሽከርካሪዎችና ለተለያዩ የመንገድ ደህንነት አደረጃጀቶች በክልሎችና በከተማ አስተዳደሮች ስልጠናዎች ሰጥቻለሁ ያለ ሲሆን ከ73 ሚሊዮን በላይ ለሚደርሱ ዜጎች የግንዛቤ ማስጨበጫ መድረኮችን ማከናወኑንም ነው በዚሁ መድረክ የገለጸው። በ9 ወራት ውስጥ 2 ጊዜ የተቀናጀ የግንዛቤ ማስጨበጫ ስራ የተጠናከረ ቁጥጥር ንቅናቄ አካሄደ መሆኑን ያስታወቀው አስተዳደሩም በዚህም የራዳር ሀገር አቀፍ የተቀናጀ የመንገድ ዳር ቁጥጥርና የመንገድ ላይ ድንገተኛ የቴክኒክ ፍተሻም ወደ 6,350,000 የሚጠጉ ተሽከርካሪዎች ላይ ቁጥጥር ያደረገ ሲሆን የደንብ መተላለፍ ፈጽሞ የተገኙ 235199 አሽከርካሪዎች ቅጣት ተጥሎባቸዋል ብሏል። ለትራፊክ አደጋዎች መከሰት ግለሰቦችና ድርጅቶች ላይ ከሚስተዋለው ክፍተት ባሻገር በመንግስት መስሪያ ቤት ያለው የተሽከርካሪ ስምሪት አደጋን ከመከላከል አንጻር ቸልተኝነት እንደሚስተዋልበትም ዋና ስራ አስፈጻሚው ገልጸዋል። ሌላው መልክቱ እንድደረሰው የሚፈልገው የመንግስት ተቋማት የንብረት አስተዳደር ስምሪት ክፍሎች ተሽከርካሪ አገልግሎት የመስጠት ብቃት ላይ ቴክኒካዊ ብቃት ላይ ከሌለ ስምሪት እንዳይሰጡ በመንግስት ተቋማትም ነግሊጀንስ አለ። ተሽከርካሪ የቴክኒክ ብቃት ችግር ያለበት እየታወቀ በመንገድ ላይ የሚለቀቅበት ሁኔታ አለ። ኃላፊዎች የመቆጣጠር ይገባቸዋል። አስተዳደሩ የትራፊክ አደጋን ትርጉም በሚያመጣ መልኩ መቀነስ በሚያስችል ደረጃም የ3ኛ ዙር የተቀናጀ የግንዛቤ ማስጨበጫና የተጠናከረ ቁጥጥር ለማድረግ መዘጋጀቱን ያስታወቀ ሲሆን መርሃ ግብሩም ከግንቦት 30 እስከ ሰኔ 24 ቀን 2015 ዓ.ም ባሉት ተከታታይ 25 ቀናት የሚከናወን መሆኑንም ገልጸዋል። የዚህ ንቅናቄ ዋና ትኩረትም በፍጥነት ማሽከርከር፣ ጠጥቶ ማሽከርከር፣ ሐሰተኛ መንጃ ፍቃድ፣ ቀበቶ ሳያስሩ ማሽከርከር፣ ትርፍ ጭነት፣ የሶስተኛ ወገን ኢንሹራንስ ማረጋገጫ ቦሎ ሳይለጥፉና ሳያድሱ ማሽከርከር፣ አመታዊ ቴክኒክ ምርመራና በመሳሰሉት ከ260 በላይ በሆኑ የጥፋት አይነቶች ላይ ትኩረት በማድረግ የሚሰራ መሆኑንም ሰምተናል። የት ቦታ ነው ይሄ የመንገድ ቁጥጥሩ የሚካሄደው ለምለው ደግሞ አዲስ አበባ ከተማ ውስጥ ድሬዳዋ ከተማ እንዲሁም በሸገር 5ቱም ማውጫ በሮች በክልሎች ደግሞ በተመረጡ አደጋ በሚበዛባቸው ቦታዎች ደቡብ፣ ሲዳማ፣ ኦሮሚያ፣ አማራ፣ ሐረሬ፣ ቤኒሻንጉል ክልሎች በተመረጡ መንገዶች ላይ ቁጥጥሩ የሚካሄድ ይሆናል በዚህ ንቅናቄ ከጸጥታ አካላት ተሽከርካሪዎችና ከእሳት አደጋ ተሽከርካሪዎች ውጪ በሁሉም ተሽከርካሪዎች ላይ ቁጥጥር የሚደረግ ሲሆን በዚህ ንቅናቄም የፌደራል የክልልና ከተማ አስተዳደር ትራንስፖርትና ትራፊክ ፖሊሶች እንደሚሳተፉም ተጠቁመዋል የኢንዱስትሪ ሚኒስቴር በኢትዮጵያ የማኑፋክቸሪንግ ግብርና ማዕድን ቱሪዝምና ሌሎች ዘርፎች ያድጉ ዘንድ ሀገሪቱ ከሌሎች አፍሪካ ሀገራት ጋር ያላት ትስስር ሊጠናከር ይገባል ብሏል ሚኒስቴሩ ያንን ያለው በአፍሪካ ኢንቨስትመንት ማዕከል በተካሄደው አመታዊው የአፍሪካ የንግድና ኢንቨስትመንት ጉባኤ ላይ ሲሆን በንግድ እንዲሁም በኢንዱስትሪና ኢንቨስትመንት መስኮች በአፍሪካ የተሻለ የአገራት ትብብርን ለመፍጠርና አህጉራዊ የቢዝነስ ግንኙነትን ለማጎልበት ታስቦ የተዘጋጀ መሆኑ ተነግሯል ጉባኤው ኢትዮጵያ ያላትን የንግድና ኢንቨስትመንት እድል ለውጭ አገራት አልሚዎች ለማሳየት የሚያስችል ከመሆኑ ባሻገር ለአፍሪካ ነፃ የንግድ ቀጠና ስምምነት ተግባራም የራሱ ፋይዳ እንደሚኖረው ነው የተገለጸው አሁን ኢትዮጵያ አባል የሆነችው የአፍሪካ ፍሪ ትሬድ አግሪመንት ላይ ወይም ፍሪ ትሬድ ኤሪያ ኤፍቲኤ ምን ያህል ለውጥ እንደሚያመጣ በአፍሪካ ደረጃ ለመግለጽና ከነሱ ጋር በመተባበር የኢኮኖሚ እድገትን ያመጣል ጆብ ክሬሽን ወይም ስራ እድል ፈጠራን ያመጣል ቴክኖሎጂ ሽግግርን ያመጣል ይህንን ሰሚት የተሻለ ኢኮኖሚ ለማምጣትና በተለይ ማኑፋክቸሪንግ ዘርፉ እነዚህ ጉዳዮች በሚገባ እንድናስረዳቸውና በዚህ ዙሪያ ላይ ቫልዩ ቼኑን በተሻለና በላቀ ለኢትዮጵያ ኢኮኖሚ ግብአት የሚሆኑ ጉዳዮችን በመነጋገር መፍትሄ እንዲገኝ ለማድረግ ነው 44 በላይ አገራት ወደ ራሳቸው ህግ ኢትዮጵያን ጨምሮ ማለት ነው አካተና ጽድቀናል ራቲፋይድ ሆኗል ከዚህ በኋላ የሚመጣው እንግዲህ ሙሉ በሙሉ ተግባራ ሲደረግ የትኛውም የገበያ መዳረሻ በአገራት ስምምነት መሰረት የገበያ ልውውጥ ይደረጋል የሰዎች ዝውውርም ሊኖር ይችላል የእቃ ዝውውርም ይኖራል ይሄ ፍሪ ሙቭመንት ፕሮቶኮል ሙሉ በሙሉ ሲጸድቅ ማለት ለዚህ እንግዲህ የኛ አምራቾች የኛ ላኪዎች የኛ አስመጪዎች ለዚህ በቂ ዝግጅት ማድረግ ይጠይቃል ምክንያቱም የኢትዮጵያ የማኑፋክቸሪንግ ምርት ወይም የኢትዮጵያ በኢንዱስትሪ የተመረቱ ምርቶችን ኤክስፖርት እናደርጋለን ማለት የትኛው የአፍሪካ በተለይ የክሮስ ቦርደር ማርኬት በዚህ ላይ በጣም ተጠናክሮ እንዲሰራ ነው እየተደረገ ያለው በዚህ ጉባኤ ላይ ከ300 በላይ ከተለያዩ ሀገራት የተውጣጡ ተቋማት መገኘታቸው የተገለጸ ሲሆን የተለያዩ ኢንቨስትመንት አማራጮችን ወደ ሀገር ለመሳብ እንደሚረዳ ተገልጿል። ይህ እንዳለ ሆኖ ወደ ሀገር የሚመጡ ኢንቨስትመንቶች ከዚህ ቀደም ይገጥሟቸው የነበሩ የተጓተቱ አሰራሮችን በማስቀረት ኢትዮጵያ ለንግድ ስራ ተመራጭ እንድትሆን ያስችላሉ የተባሉ ስራዎች እየተሰሩ መሆናቸው በመድረኩ ተነግሯል። ከዚህ ቀደም አሳሪ የነበሩ በተለይ ደግሞ የንግድ ስራን ቢዝነስ በቀላሉ ጀምሮ በቀላሉ ከንግድ ለማውጣት የማይቻልበት ሁኔታ ነበረ ለምሳሌ ንግድ ፍቃድ አውጥቶ ወደ ስራ ለመግባት 15 ቀን በጋዜጣ አሳውጆ መጠበቅ ይኖርበታል ከንግድ ፍቃድ ከማውጣቱና ከምዝገባ ከማግኘቱ በፊት አሁን እንዲህ አይነቱ ነገር ሙሉ በሙሉ እንዲወጣ የተደረገበት ሁኔታ አለ በርካታ ተቋማት ላይ ይሰጡ የነበሩ አገልግሎቶች ደግሞ በአንድ ማዕከል እንዲሰጥ በማድረግ ሂደቶችን የማሳጠር ስራ ነው ይሄ ሲሆን እንግዲህ ለቢዝነስ ስራ ምቹነት ኢትዮጵያ ተመራጭ እንድትሆን የማድረግ ስራ ነው በዚህ በእንደራሴዎች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ለፖለቲካ ፓርቲዎች የሚመደበው በጀት በአግባቡ ስራ ላይ መዋሉን መከታተል እንደሚያስፈልግ አሳስቧል። ቋሚ ኮሚቴው ማሳሰቢያውን የሰጠው የኢትዮጵያ ብሔራዊ ምርጫ ቦርድ ዋና መስሪያ ቤት ተገኝቶ የቦርዱን አጠቃላይ የስራ እንቅስቃሴ ከተመለከተና ከተለያዩ የስራ ክፍል ኃላፊዎች ጋር ውይይት ካደረገ በኋላ ነው። በዚህ ውይይት የምርጫ አስፈጻሚዎች ክፍያም እንዲሁ ወጥ የሆነ መመሪያ እንደሚያስፈልገው ነው ቋሚ ኮሚቴው ያሳሰበው። በሌላ በኩል የኢትዮጵያ ብሔራዊ ምርጫ ቦርድ ህዝቡ እንዲሁም ሁሉም የፖለቲካ ፓርቲዎች እምነት የሚጥሉበት ተቋም እንዲሆን ቀጣይነት ያለው ስራ መስራት እንደሚያስፈልገው ነው ቋሚ ኮሚቴው ያመለከተው። ቦርዱ በበኩሉ ሁሉንም የፖለቲካ ፓርቲዎች ህግን ብቻ መሰረት አድርጎ እያገለገለ ስለመሆኑ የጠቆመ ሲሆን በቅርንጫፍ ጽህፈት ቤቶች የሚታየውን ችግር ለመፍታት በቀጣይ እንደሚሰራም ማብራሪያ ሰጥቷል። በቀጣዩ 2016 ዓ.ም የትግራይ ክልልን ምርጫ ጨምሮ የአካባቢው ምርጫ ለማካሄድ እየተሰራ ስለመሆኑ በዚሁ ውይይት ጊዜ ተገልጿል። መረጃውን ከህዝብ እንደራሴዎች ምክር ቤት የማህበራዊ ትስስር ገጽ ተመልክተነዋል። በህዝብ እንደራሴዎች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ በቤቶች ግንባታ ለሚታዩ ችግሮች ሳይንሳዊ የሆኑ ጥናቶችን መሰረት ያደረጉ መፍትሄዎችን ማቅረብ ያስፈልጋል አለ። ቋሚ ኮሚቴው በወጪ ቆጣቢ መኖሪያ ቤቶች ግንባታ የግብዓት የወጪ አጠቃቀምና የዲዛይን ሂደት ዙሪያ የሚታዩ ችግሮችና ያሉ መልካም አጋጣሚዎችን ለመለየት ያስችላል በተባለው ውይይት ላይ ነው ينن استوقع. بعد سوى يونيفرسيتي تأنتو بكربو تناتنا مرمر لي تمسرتونو يهو يوية مدرك يتزقاجو. بويتو يمدليا بيتتراتن كمسراتو لمفتات يميسجلو በሳይንሳዊ ጥናቶች የተደገፉና የዳበሩ ግብዓቶችን በመጠቀም የሚወጡ አዋጆችና ፖሊሲዎች ያስፈልጋሉ የሚል ምክረ ሐሳብ ቀርቧል። ጥናቱ የህብረተሰቡን አቅም ያማከሉ የቤቶች ግንባታን ተደራሽ ከማድረግና በግንባታ ሂደት ዙሪያ የሚታዩ ችግሮችን በመለየትና የመፍትሄ ሐሳብ በማስቀመጥ ለሚመለከታቸው ተቋማት ለማሳወቅ ጉልህ አበርክቶ ይኖረዋል ተብሏል። ተመልካቾች የአዲስ ነገር የጧት ያጋር ውስጥ ተጨማሪ መረጃዎቻችንን እንደቀጠሉ ናቸው። ፍትህ ሚኒስቴር ባለፉት 3 አመታት በወጡ አዳዲስና የተሻሻሉ ህጎች የህግና ፍትህ ለውጥ እቅድ የሽግግር ፍትህ ፖሊሲ ማዕቀፎችና በትግራይ ክልል በጦርነት ወቅት በወጡ ህጎች ዙሪያ ከክልሉ የፍትህ አካላት ጋር የመከረ መሆኑ ተገለጸ። የውይይቱ ዋና ነጥብ የትግራይ ክልል ሀገር አቀፍ ስርዓት ውስጥ ባልነበረበት የጦርነት ወቅት የወጡ ህጎችን ማስተዋወቅና የክልሉ ህግ በማውጣት ስራ ተሳታፊ እንዲሆን ለማስቻል ነው ብሏል ሚኒስቴር መስሪያ ቤቱ። የትግራይ ጊዜያዊ አስተዳደር የሚያከናውናቸው የህግና ፍትህ ስራዎች በአጭር ጊዜ እንዲከናወኑ እገዛ ማድረግም ሌላው የውይይቱ ዓላማ ነው ተብሏል። በመድረኩ የተገኙት የፍትህ ሚኒስቴር ዴኤታ አለማንታ አግደው ባለፉት 3 አመታት በርካታ ህጎች ላይ ማሻሻያ መደረጉንና አዳዲስ ህጎች መውጣታቸውን አስተዋውሰው ሌሎች ክልሎች ረቂቅ በማዘጋጀት ወደ ተግባራ ገብተዋል ነው ያሉት። በአዲስ አበባ በተካሄደው የምክክር መድረክ ላይ የተገኙት የትግራይ ክልል ጊዜያዊ አስተዳደር የፍትህ ቢሮ ኃላፊ ሐዱሽ ተስፉ በበኩላቸው አዳዲስና የተሻሻሉ ህጎች ላይ የክልሉን የህግ ሂደት የሚመሩ አካላትን ያሳተፈ ውይይት መደረጉ በቀጣይ ህጎቹን አውቀው ለመተግበር ያግዛል ሲሉ አብራርተዋል። አክለውም ውይይቱ የክልሉ የፍትህ ስርዓት በተሟላ መልኩ ወደ ሀገር አቀፍ የፍትህ ስርዓቱ እንዲገባ ለማድረግ የጎላ ሚና ይኖረዋል ማለታቸውን ከፍትህ ሚኒስቴር ማህበራዊ ትስስር ገጽ ተመልክተናል። በኦሮሚያ ክልል ምስራቅ ሸዋ ዞን ሉሜ ወረዳ በመገንባት ላይ የሚገኘው የገዳ ልዩ ኢኮኖሚ ዞን የኃይል ማከፋፈያ ፕሮጀክት ግንባታን በተያዘለት የጊዜ ገደብ ለማጠናቀቅ እየተሰራ ነው ተባለ። የኢኮኖሚ ዞኑ የኃይል ማከፋፈያ ግንባታ ፕሮጀክት ስራ ከተጀመረ 2 ወራት እንደሆነውና የሰራተኞች መኖሪያና የቢሮ ግንባታ የመሰረት ቁፋሮ በማጠናቀቅ የኮለን ማቆም ስራዎች ተጀምረዋል ተብሏል። የኃይል ማከፋፈያውን ቦታ ያፈር ቆረጣ ስራ መጀመሩንና በቀጣይ የመሰረት ቁፋሮና የአርማታ ስራዎችን ለማከናወን ቅድመ ዝግጅት መጠናቀቁ ተሰምቷል። በኢኮኖሚ ዞኑ 6 ሄክታር መሬት ላይ የሚያርፈውን ባለ 230 ኪሎ ቮልት የማከፋፈያ ጣቢያ ፕሮጀክት እስከ ጥቅምት 2017 ዓ.ም ለማጠናቀቅ እቅድ መያዙን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የኢኮኖሚ ዞኑ ባዳማና በሞጆ ከተሞች መካከል የሚገነባው ዘመናዊ የኢንዱስትሪና ለኑሮ ምቹ የሆነ ከተማ እንደሚሆን የሚጠበቅ ሲሆን በሚቀጥሉት 40 ዓመታት ከ12000 በላይ የውጭ ባለሀብቶችን በመሳብ ለ7 ሚሊዮን በላይ ዜጎች የሥራ ዕድል እንደሚፈጥር መነገሩ ይታወሳል። ሳፋሪኮም ኢትዮጵያ በውጭ ሀገራት የሚኖሩ ኢትዮጵያውያን ሀገር ቤት ላሉ ቤተሰቦችና ወዳጆቻቸው የሞባይል አየር ሰዓት ማስተላለፍ የሚያስችለውን አሰራር ይፋ አደረገ። ሳፋሪኮም ይህንን አገልግሎት ለመስጠት የሚያስችለውን ስምምነት ፕሪፔይ ኔሽን ከተሰኘው ዓለም አቀፍ የገንዘብ አስተላላፊ ድርጅት ጋር ስምምነት ማድረጉ ተነግሯል። በስምምነቱ መሰረት በሰሜን አሜሪካ፣ አውሮፓ፣ መካከለኛው ምስራቅና ሌሎች የውጭ ሀገራት የሚኖሩ ከ2.5 ሚሊዮን በላይ ኢትዮጵያውያንና ትውልደ ኢትዮጵያውያን በቀላሉ የሞባይል የአየር ሰዓት መላክ ያስችላቸዋል ነው የተባለው። ፕሪፔይ ኔሽን በአሁኑ ጊዜ ከ150 በላይ የዓለም ሀገራት ላይ ከ600 ከሚበልጡ የሞባይል ኦፕሬሽን ስራዎችን ለመስራት ከተለያዩ ተቋማት ጋር ስምምነት ማካሄዱ ነው የተነገረው። ዘገባውን ከዴቨሎፒንግ ቴሌኮም ድረገጽ ተመልክተናል።